በስማብ ወወልድ ወመንፈስ ቅዱስ አህዶ አምላክ አሜን ጌድለ ዮሐንስ መጥምቅ ዘወርሃ ሰኔ አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አምነን በተባረከ ወርሃ ሰኔ የሚነበብ የመጥምቀ መለኮት ቅዱስ ዮሐንስን ዜና ገድል ማንበብ እንጀምራለን በዚህ ወር በሰላሳኛ ዕለት ቅዱስ ዮሐንስ ከካህኑ ዘካርያስ ከቅድስት ኤልሳቤት ተወልዷልና በመድህን ክርስቶስ ራስ ላይ እጁን ጭኖ በውሃ ያጠምቀው ዘንድ የገባ ሆኗልና በጸሎቱ የሚገኝ የቅዱስ ዮሐንስ በረከት ከአገልጋዮቹ ከሕዝበ ክርስቲያን ጋር ይሁን አሜን ቅድስ ቴልሳቤትም የፅንሷ ወራት በተፈጸመ ጊዜ ልጅን ትወልድ ዘንድ በወንጌል እንደተነገረ የእግዚአብሔርን ጎዳና የሚጠርግ ቅዱስ ዮሐንስን ወለደች ጎረቤቶቿና ዘመዶቿ እግዚአብሔር ርኅራ ሔውን እንዳበዛላ ሰምተው ደስ ተሰኙባት የመጥምቀ መለኮት ቅዱስ ዮሐንስ ልደትም በታላቅ ሚስጢርና በሚያስደንቅ ግርማ ተፈጸመም ቅዱስ ገብርኤል በቤተ መቅደስ ውስጥ አባቱ ዘካርያስን ጸሎት በእግዚአብሔር ዘንድ ተሰምቶአልና አትፍራ ሚስትር ኤልሳቤትም ወንድ ልጅን ትወልድልሃለች ስሙንም ዮሐንስ ትለዋለ ብሎ አብስሮታልና ነቢይ ዘካርያስ ግን ነገሩን አልተቀብለውም ይልቁንም ለመላእከ እግዚአብሔር ሊቀ መልአቅ ቅዱስ ገብርኤል ይህ ነገር እንደምን ይሆናል እኔ አርጅቻለሁ ሚስቴም ዘመነው አልፏአለና አለም ቅዱስ ገብርኤልም ይህ ሕፃን እስኪወለት ድረስ ድዳ ካህኑ ዘካርያስም የሚያገለግልበትን ወራጭ ጨርሶ ወደ ቤቱ ተመለሰም ቅድስት የልሳቤትም ሰነሰች ደምግባቱ ያማረ የአባቶቹን ልብ ወደ ልጆቹ የክፉዎችንም ልብ ወደ ንስሓ የሚመልስ ልጅ ወለደች ይህ የበኩር ልጃቸው ቅዱስ ዮሐንስ ሰኔ ሰላሳ ቀን በተወለደ ጊዜም በእግዚአብሔር ቤተ መቅደስ ውስጥ የሚያገለግል የነቢዩ የዘካርያስ አንደበት ተፈታም ሕፃኑ ዮሐንስን ይገዝሉት ዘንድ በመጡ ጊዜም በአባቱ ዘካርያስ ስም ዘንድ ወደዱም እናቱ ኤልሳቤት ግን አይሆንም ዮሐንስ ይባል እንጂ አለች አባቱንም ስሙን ማን እንድንለው ትሻለ ባሉት ጊዜም ብራና ለምኖ ዮሐንስ ይባል ብሎ ጻፈ ያን ጊዜም ሁሉም አደነቁም የነቢዩ ዘካርያስም አንደበት ከዲዳነት በተፈታ ጊዜም በወረሃ መስከረም እንደተናገር ነው እግዚአብሔርን ፈጽሞ አመሰገነም ስለ ልጁ ቅዱስ ዮሐንስም ስለመቤታችን መቤታችን ቅዱስ ድንግል ማርያም ልጅ ስለ መድህን ክርስቶስ ልጁ ቅዱስ ዮሐንስም ነቢየ ልዑል እንዲባል በእግዚአብሔር ፊት እንዲሄድ በትንቢት ተናገርም በአገልግሎቱ ጊዜም ሕፃን ልጁ ቅዱስ ዮሐንስን ዘወትር አይለየውም በመሰዊያው አጠገብ ያስቀምጠው ነበር ነቢይ ኢሳይያስም ስለ ዮሐንስ የእግዚአብሔርን መንገድ አዘጋጁ ጥርጊያውንም አስተካክሉ እያለ በበረሃ የሚጮ ብሎ ነቢይ ምልኪያስም ጎዳንሄን የሚጠርግ መልእክተኛዬን በፊትህ ልካለሁ ሲል በትንቢት የተናገረለት ይህ ሕፃን ዮሐንስ ነው ስለ እርሱም ጌታችንና መድኒታችን ኢየሱስ ክርስቶስ ከሴቶች ከተወለዱ የሚበልጠው የለም ብሎ መሰከረለት ነቢየ ልዑል አዋሽ ነጋሪም ጎዳናን የሚጠርግ ካህንና ሰማዕት ነቢይና ሐዋርያ የሆነ ቅዱስ ዮሐንስ የዓለም መድኒት ክርስቶስን ባጠመቀው ጊዜ የማትገሰስ ቅድስት ራሱንም በዳሰሰው ጊዜ የምወደው የምወልደው ልጄ ይህ ነው እርሱን ስሙት የሚል የአብን ቃል ሰማ ዳግመኛም ምስጋና ይግባውና መንፈስ ቅዱስ ሲወር በመድኃኒታችን በኢየሱስ ክርስቶስ ራስ ላይም ሲያርፋየም አዎን በእውነት ነቢዬ ልዑል ቅዱስ ዮሐንስ ብዙዎች ነቢያት ጻድቃን ያዩ ዘንድ የተመኙትን መንፈስ ቅዱስ ሲወርድ አየም ብዙዎች ይሰሙት ዘንድ የወደዱትን ያብን ቃል ሰማ ሊቀ ነቢያት ሙሴ ፊትህንና ክብርህን አሳየም ባለው ጊዜ እግዚአብሔር ሕዝቡን ጠርተ ከተራራው ስርርቀው ሰብስባቸው አለው ነቢይ ሙሴም ጠርቶ ሕዝበ እስራኤልን ሰበሰባቸው ያን ጊዜም ነጐድጓድና መብረቅ ከባድም ደመና እጅግም የበረታ ነፋስና ደመና ሆነም የምድርና የሰማይ ኀይል ተናወጸም የእስራኤል ልጆችም እጅግ ፍርሃትን ፈሩም ነቢይ ሙሴንም እኛ ወደ እርሱን ቀርብ ዘንድ አንችልምና ሂድ አንተ እግዚአብሔርን ጠይቅልን አሉት ከዚህ በኋላ ሙሴ ትቷቸው ወደ ደመናው ውስጥ ገባ ከሚነድ የእሳት ደመና ውስጥ ትንሽ ብርሃን በፊቱ ተስሎበት ነበር ነቢይ ሙሴን ፈርቶና ደንግጦ በግንባሩም በምድር ላይ ወድቆ በፊትህ ባለሟልነትን ካገኘሁስ ፊትህን አሳየኝ አለውም እግዚአብሔርም ለአገልጋዩ ሙሴ ሰው አይቶኝ አይድንም በአምሳ ለመብረቅ የተገለጸች ትንሽ ብርሃን ስታይ ወደግ ፊቴም ባየ ጊዜማ ፈጽመ ትጠፋልህ አለው እኛ ክርስቲያን ግን ወደ እኛ መቾ ከንጽሕት ቅድስ ድንግል ማርያም ተወልዶ በዮርዲያኖስ ወንዝ ነቢይና ሰማት በሆነ በመጥምቁ ቅዱስ ዮሐንስ እጅ ሲጠመቅ ከኀጢአት ጒድፍ አንጽቶናልና ከእርሱ ጋር ሳለን በጆሮአችን ሰማነው ነው በዐይናችንም አየነው ይኸውም በዳዊት አድሮ ትንቢትን ያናገረ በዮሐንስ ለመጠመቅ የወደደ በገሊላ አውራጃ በቃና ውሃውን ወይን ጠጅ ያደረገው ጌታችን አምላካችን ኢየሱስ ክርስቶስ ነው በጥምቀት ጊዜም ከመንፈስ ቅዱስ የተወለድንበት ነውና በደስታና በሐሴት መንፈሳዊት በዓልን አድርገን ልንደሰት ይገባናል ይህ ጥምቀት ጌታችን መድኃኒታችን ኢየሱስ ክርስቶስ በመጥምቁ በቅዱስ ዮሐንስ እጅ ተጠምቆ የሰጠን ርስታችን ነውና የባለ ጥምቀት ጨለማን ያስወገደ ነው የባለ ጥምቀት ከሞት ግዛት ነፃ ያወጣን የብርሃን ልጆች ያደረገን እባብ ሰይጣንን ራሱን የቀጠቀጠ ናላውንም የፈጠፈጠ ሲሆልንም የመዘበረ የጠላት ዲያብሎስንም ኃይል አሸንፉ የእግዚአብሔር ልጆች እንሆን ዘንድ ያደረገን ነው እንኪያስ የእግዚአብሔር ልጆች ሆይ ከእናንተ ማንም የክብር ልብስን ያለበሰ አይኑር የክብር ልብስም በአብና በወልድ በመንፈስ ቅዱስ ስም የምንለብሰው ጥምቀት ነው በተጠመቃችሁም ጊዜ ድሆችን እውራንን የተቸገሩትን ሁሉ ሰብስቡ ይህም ባለመለየት ነው ባሪያም ቢሆን አገልጋይም ቢሆን ባለጸጋም ቢሆን ድሃም ቢሆን ከአሕዛብም ወገን ቢሆን ለሐዋርያው ለቅዱስ ጴጥሮስ በአራት ወገን የተያዘ መጋረጃ ወደ ምድር ሲወርድ በውስጡም የነበረ የሚንቀሳቀስ ንጹሕና ርኩስ ምግብ እንዳሳየው እናንተም ነውረ ሥጋ ያለበትን ሰው ክርስቲያን መሆን ቢወድ መጠመቅን አትከልክሉት ከተጠመቀ በኋላም ክፉ ሥራውን ይተው ዘንድ ሕገ ክርስትናን አስተምሩት የእግዚአብሔር ምረቱ በክረምት እንደሚወርድ ዝናብ ይመስላል የክረምት ዝናብ እስኪያድጉ ድረስ በስንዴም በንክርዳዱም ላይ ይወርዳልና ለእናንተም እንጂ ዐይነን ስር ያላት ዐመፀኞች በእግር ያረገጧት በእግዚአብሔር ፈቃድ የተፈጠረች ንጽሕትና ብርህት ምድርን ያወርሳቸዋል ከውሃና ከመንፈስ ቅዱስ ለተወለዱ በንጽሕናም ለሚገዙለት ከክፉ ቀን ከመሪር ሲኦል እሳቱ ከማይጠፋበት ትሉም ከማይንቀላፋበት ሥቃይ በመጥምቀ መለኮት ቅዱስ ዮሐንስ አማላጅነት ይጠብቃቸዋል የቅዱስ ዮሐንስ ጸሎቱና በረከቱ ከሁላችን ጋር ይሁን ለዘላለሙ አሜን ታምረ ዮሐንስ መጥምቅ የእግዚአብሔርን መንገድ የሚያዘጋጅ የመጥምቀ መለኮት ቅዱስ ዮሐንስ ጸሎቱና በረከቱ ከሕዝበ ክርስቲያኑ ጋር ይሁንና መጥምቀ መለኮት ቅዱስ ዮሐንስ በአማላጅነቱ ለምትታመን አንዲት ሴት ያደረገው ተአምር ይህ ነው በምድረ ሸዋ እንዲሆነም በመጥምቀ መለኮት ቅዱስ ዮሐንስ አማላጅነት የምትታመን አንዲት ሴት ነበረች ወደ ቅዱስ ዮሐንስ ደብር እየሄደችም በጽኑ ልቡና በመማፀን ትለምነው ነበር ለዚህ ሴትም ብዙ ልጆች ነበሯት ከልጆቿም አንዲቷ በሽተኛ ነበረች ቀንና ሌሊትም እንደሚፈሳት ነበርና ከሰው መሃል መዋል መቆም መቀመጥ አትችልም ነበር ይህች የታመመች ልጅናት ግን ወደ ቅድስት ቤተ ክርስቲያኑ እየተመላለሰች ዘወትር ወዳጅ የቅዱስ ዮሐንስ ሆይ ይህን አዘኔንና ልመናዬን አሰማኝምን ይህችን ልጅ ማርልኝ ይህንም በሽታና ጭንቀት ከእርሱ አስወግድልኝ እንደ ሌሎቹ ልጆች ትሆን ዘንድ እያለች በመጥምቅ ቅዱስ ዮሐንስ ስዕል ስር ትማጸን ነበር ይችም ሴት አንድ ቀን በብዙ እምባ ስትማጸነው ስሙ ገብረ እግዚአብሔር የተባለ አንድ ካህን አንቺ የተከበርሽናቴ ሆይ እንዲህ የሚያስለቅስሽ ምንድን ነው በጥቡ ልቡና ወደ እርሱ ለሚማጸኑት ሁሉ የሚረዳቸው ቅዱስ ዮሐንስን የምትለምኝው ምንድን ነው አላት ያች ሴትም ልጄ የደም እየፈሰሳት ታማለች ይፈውሳት ዘንድ ለምነዋለሁ አለችው ያን ጊዜም ያ ካህን ልጇን ታመጣት ዘንድ ነገራት ልጇንም ከእቶቿ ጋር ወደ መጥምቀ መለኩት ቅዱስ ዮሐንስ ደብር አመጣቻት ካህኑም ከነቢዩ ዳዊት መዝሙር በሽተኛ ነኝና አጥንቶቼም ታውከዋል አቤቱ ይቅር ብለ ፈውሰኝ የሚለውን ሌሎችንም ቃላተ መዝሙር ከወንጌልና ከመልእክታ ትብጸሎት ኪዳንን የሚጸል ጀምር ያ ካህን በውሃው ላይ እቡ የሚያድን የእግዚአብሔርን ስም ጠርቶ ጸሎቱን ከጨረሰ በኋላ የመጥምቀ መለኮት ቅዱስ ዮሐንስን ጸበል ጨምሮ የታመመችውን ልጅ አጠምቃት ይች ልጅም ከሚፈስ ደሟ ፈጥና ተፈወሰች ቅዱስ ዮሐንስን የምትታመን እናቷ ህልል ብላ እግዚአብሔርን አመሰገነች ፈጥኖ የደረሰላትንም የቅዱስ ዮሐንስን አማላጅነትንም አደነቀች ጸሎቱና በረከቱ ከሕዝበ ክርስቲያኑ ጋር ይሆን ለዘላለሙ አሜን